በጌታ የተወደዳችሁ ወገኖች፣ ሰለሞን ወልደ አምላክ ነኝ። እንደምን ከረማችሁ? በጌታችን በኢየሱስ ክርስቶስ ስም በፊታችሁ እንደቆምኩኝ አስቤ በእምነት እግዚአብሔርን ቃል ላካፍላችሁ ተዘጋጅቻለሁ። በዚህ በቴሌቪዥን እናንተ ታዩኛላችሁ፣ እኔ አላያችሁ። ግን እንደዚሁ ዝም ብሎ ቃሉን ዝም ብዬ አላካፍልም። የሚያዩ ሰዎች አሉ ብዬ እርግጥም ደግሞ ትኖራላችሁ። ማየታችሁ ብቻ አይደለም፣ በጥንቃቄ በማስተዋል አእምሯችሁም በተቻለ መጠን አዘጋጅታችሁ የምትከታተሉት ከሆነ የምታተርፉት ነገር አለ። ባለፈው በተለይ እንደነገርኳችሁ የራእይ መጽሐፍ ስናነብ እንደገና ደግሞ ስንሰማ የተጻፈበትንም ስናደርግ ስንታዘዝ ብጽዕና ከእግዚአብሔር ዘንድ እንደሚበዛልን ምዕራፍ 1 ከቁጥር 1 ጀምሮ ዮሐንስ አስቀምጦልናል። እግዚአብሔር አምላካችን የተባረከ ይሁን። እንግዲህ ባለፈውም ሳምንት እንደነገርኳችሁ ከዚህ በኋላ በቀጥታ ወደ ራእይ መጽሐፍ እየገባን ነውና፣ በመጀመሪያ ግን ሰርቬ ማድረግ አለብን፣ አሰሳ ማድረግ አለብን። የራእይ መጽሐፍ እያንዳንዱን ቁጥር በቁጥር ከማየታችን በፊት እንደነገርኳችሁ ዋና ዋና የሆኑትን ሀሳቦች እየወሰድን እንደ ኮለም ልናቆማቸው ይገባል። ከዛ በኋላ ነው ወደ እያንዳንዱ ቁጥር ገብተን እያንዳንዱን ሀሳብ እንደ ብሎኬቶች ስንደረድራቸው ለሚሰሙ ሰዎች ግልጽ ሆኖ ይታያቸዋል። እና እርግጠኛ ነኝ አትደናገሩ። እግዚአብሔር እንደሰጠኝ እኔ አውቃለሁ። ለምን ለአንተ ማለት መቼም አትችሉ። እና በእውቀቴና በራሴ ጥበብና ትምህርት በራሴ ጥናት የደረስኩበት እንዳይደለም ነግሬያችኋለሁ። የራእይ መጽሐፍ በመሰረቱ የመጽሐፍ ቅዱስን ጥናት ስናካሄድ የምንጠቀምበት ስርዓትና ሕግ አለ። በዛ ሁኔታ የራእይ መጽሐፍ ልናጠናው እንደማንችል ነግሬያችኋለሁ። ቀላል አይደለም። የራእይ መጽሐፍ ለማስተማር የጀመረ ሰው ከባድ ነው ሳይል የጀመረ ማንም ሰው አታገኙ። ከድሮ ጀምሮ እስካሁን ድረስ ብዙ አከራካሪ፣ ግራ የሚያጋቡ ሀሳቦች እየመጡ ነው። የራእይ መጽሐፍ ለመተርጎምና ለማስረዳት ከባድ የሆነበትን ምክንያት ባለፈው እንደዚሁ አለፍ አለፍ አድርጌ ግርድፍ ግርድፍ የሆነውን ሀሳብ አካፍያችሁ ነበር። እነኚህም በጣም እንድታጤኑ ትፈልጋለሁ። የራእይ መጽሐፍ ለመተርጎም ለምንድን ነው ከባድ የሆነ? ለምን አስቸጋሪ የሆነ? በለም ብንል የራእይ መጽሐፍ በአጠቃላይ ወይም በአብዛኛው በምስሎችና በምልክቶች የታጀበ ስለሆነ እነኚህ ምስሎች ምን እንደሚወክሉ ለማወቅ ቀላል ሆኖ አልተገኘም። ምሳሌ አድርጌ ነግሬያቸዋለሁ። ፈርዖን ያየውን ህልምና ራእይ፣ በዙሪያው ያሉ ጠቢባን ያየውን ህልም ቢነግራቸውም ሊተረጉሙለት ጨርሶ አልተቻላቸውም። ዮሴፍ ነበረ የእግዚአብሔር መንፈስ የገለጠለት እንደ ተረጎመውም ሆነ። ሌላ ናቡከደነጾርን አንስቼላችሁ ነበረ እና እሱም ያየው ህልምና ራእይ ቀላል አልነበረም። በጣም ነው የታወቀው። ዝም ብሎ አይነት ዘወትር ወይም በሌላ ጊዜ እንደሚያያቸው ህልሞች በቀላሉ ሊያልፋቸው አልተቻላቸው። እንዲሁ ግምት ይኖረኛል ያ የመጀመሪያው ጊዜ ላይሆን ይችላል ህልምና ራእይ ሳይ። ከዛም በኋላ እንደገና የሚያስደንቅ ህልምና ራእይ አይቶ ነበር። ስለዚህ የነበሩት ጠቢባን በሙሉ ተሰብስበው ሊተረጉሙለት ሊፈቱለት አልተቻላቸው። ምን እንደሚወክል ያ ኢሜጅ፣ ያ ታላቅ ምስል፣ አስፈሪ የሆነ ምስል ምን እንደሚወክል በጭራሽ አላወቀም። ነገር ግን ዳንኤል የእግዚአብሔር መንፈስ ስለገለጠለት ራእዩን ሲተረጉምለት፣ ያየውን ህልምና ራእይ ሲተረጉምለት አልተጠራጠረም ነበር። እና ራእይ መጽሐፍ ውስጥም በእንደዚህ አይነት ሁኔታ ነው ብዙዎች በምስሎችና እንዳልኳችሁ በምልክቶች የታጀቡ ነገሮችን ስላየ እነኚህ ምስሎች እነኚህ ምልክቶች ምን እንደሚወክሉ ለመተርጎም እውነቴ ነው የምነግራቸው ማንም ሰው ብቃት የለው። ባለፈውም ነግሬያቸዋለሁ። እኔም ራሴ ለማስተማር ስጀምር ማንም ሰው ሊተረጉማቸው የማይቻላቸው እነኚህን አውጥቼ ራሱ ባሳይ
በራሱ በቂ የሆነ ትምህርት ማስተላለፌ ነው ብዬ ነበር ያሰብኩት። ያ እውነት ነው። ለምሳሌ ራእይ ምዕራፍ 13 ላይ ቁጥር 18 ላይ እንደምንመለከተው ያ የአውሬው ምልክት 666 ቃል በቃል የምንወስደው ነው። እና ምንድን ነው የሚወክልልን? እስካሁን ደስ አደናጋሪ ነው። ስለዛች ባቢሎን የርኩሰት ሁሉ እናት የተባለች አመንዝራ የተባለች ምዕራፍ 17 እስከ ምዕራፍ 19 ታያላችሁ። ማን ነው የምትወክለው? ራሷ ቀላል አይደለም ይሄን መተርጎም ማለት ነው። ያቺ ፀሐይን ደግሞ ተጎናጽፋ ጨረቃን በእግሯ ረግጣ የተገለጠች ያቺ ሴት ማን ነው የምትወክለው? ከእሷስ ዘንድ ደግሞ የተነጠቀው ያ ወንድ ልጅ ማን ነው የሚወክለው? እና ይሄ ቀላል ሆኖ አልተገኘም። ግን ወገኖች ሆይ እግዚአብሔር ይገልጻል። እኔም ራሴ ስደርስበትና ሲገለጥልኝ ነው በእውነትም ማንም ሰው የተባለ በዚህ መልኩ ሊያየው አይችልም እያልኩኝ እየተገረምኩኝ ሳስተምር የቆየሁት። ያስተማርኩትን ሪከርድ ስለተደረገ ወደ 36 ካሴት ነበረ የተቀዳውና ሲዲ ነበር የተቀዳውና አንዳንዶች አግኝተው አስተሳሰባቸውን አመለካከታቸውን እንደለወጡ እየነገሩኝ እንደው በመጽሐፍ መልክ ባሳትመው እጅግ ጠቃሚ እንደሚሆን እያሳሰቡኝ እስካሁንም ይሄንን የሚያሳስቡኝ አሉ። እኔም በእርግጥ አውትላይኑን ጨርሻለሁ። ወደ 98 የሚሆኑ 98 የሚሆኑ ፔጅ ይዟል ራሱ አውትላይኑ። ይሄንን ወደ መጽሐፍ ለመተርጎም ምናልባት ከ400 እስከ 600 ፔጅ ሊወጣው ይችላል። እና እግዚአብሔር ከረዳኝ እሞክራለሁ። ስፖንሰር በተለይ የሚያደርገኝ ካገኘሁኝ ይህን መጽሐፍ ለማሳተም እሞክራለሁ። እስከዛው ድረስ እግዚአብሔር በሰጠኝ ጊዜ ይህን ማስተማር አለብኝ ብዬ ነው በአገኘሁት አጋጣሚ ሁሉ እያስተማርኩኛለሁ። በእርግጥ ይህንን የራእይ መጽሐፍ ለማስተማር እንደገና ስለ መጨረሻው ዘመን ለማስተማር በእንደዚህ አይነት ሚዲያ ማስተማሩ ቀላል አይደለም። ለምን? ብዙ ሰዎች ጥያቄ ይኖራቸዋልና። ይሄንን ለማስተማር ምቹ ሁኔታ ምንድን ነው ብትሉ በክፍል ውስጥ ሆኖ ማስተማር፣ ከሰዎች ጋር እየተጠያየቁ ጥያቄ ያላቸው እየጠየቁ የበለጠ ማብራሪያ እየተሰጠ ለማስተማር የሚያመች ነው። እንደ ሌሎች መጽሐፍቶች ዝም ብለን የምንተነትነው አይደለም። ጥያቄ የሚወልድ ስለሆነ ብዙዎቹ ደግሞ ባለፈውም ነግሬያቸዋለሁ ከተለያየ ስፍራ የተለያየ ትምህርትና አመለካከቶችን ስለተማሩ እነኛን ሁሉ ማስተካከል ቀላል አይደለም። በዚህ በቴሌቪዥን ሳስተምር ግን ብዙዎቻችሁ ዝም ብሎ ማዳመጥ ብቻ ነው። ጥያቄ ሊፈጠርባችሁ ይችላል፣ ወይም ደግሞ የነበራችሁም ጥያቄ እየተፈታላችሁ ሊሆን ይችላል። እግዚአብሔር የተመሰገነ ይሁን እና ያላችሁን አመለካከት ምን እንዳገኛችሁ የማውቅበት መንገድ ቢኖር ጥሩ ነው። ኢሜይል አለ። በኢሜይልም ኮንታክት ልታደርጉኝ ትችላላችሁ። እና እንደነገርኳችሁ የራእይ መጽሐፍ በቀላሉ የምናየው አይደለም፣ በቀላሉ የምንፈታው አይደለም። እግዚአብሔር ላይ ተመርኩዘን፣ በእግዚአብሔር ላይ ተደግፈን፣ በእግዚአብሔር መንፈስ ላይ ተደግፈን እንጂ ሌሎችን መጽሐፍቶች በምናስተምርበት በምንተረጉምበት በዛ ሲስተም በዛ መንገድ አይደለም። በጭራሽ በዛ አይደለም። እግዚአብሔር መንፈስ ግን ይተረጉማል። የሰማይ አምላክ ስሙ የተባረከ ይሁን። ዛሬ ምስጢርን የሚገልጽ አምላክ በሰማይ አለ። ባለፈውም ነግሬያችኋለሁ፣ እንደገና መድገም እፈልጋለሁ። ሲሪየስ የእግዚአብሔር ፈቃድ የራእይ መጽሐፍ ለዘላለም ታትሞ እንደዚሁ ተሰውሮ ተከድኖ እንዲቆይ አይደለም። እንደዛ አይነት እግዚአብሔር ሐሳብ ፍቃድ የለው። ግን ሁሉን ነገር የሚያደርገው በጊዜው፣ ሁሉን ነገር የሚገልጸው በጊዜ ነው። ለምሳሌ ልንገራችሁ፣ በብሉይ ኪዳን ጊዜ ስለ መሲሁ የተነገሩ ትንቢቶች ቢኖሩም በኋላ ነው በአዲስ ኪዳን የመሲሁ መምጣት ሚሽኑ ምን እንደሆነ፣ ለምን ስጋ ለብሶ እንደተወለደ ግልጽ እየሆነ የመጣው እንጂ በጊዜው የነበሩ ፈሪሳውያን ጸሐፍት አሉ፣ መጽሐፍትን ሲመረምሩ የነበሩ አልደረሱበትም። እና ራእይ የእግዚአብሔር ራእይ የእግዚአብሔር መገለጥ ፕሮግረሲቭ ነው ልላችሁ ነው።
እየጨመረ የሚሄድ ጉዳይ ነው። ስለዚህ እግዚአብሔር አምላክ ግን ምስጢራትን የሚገልጽ አምላክ ነው። ሰውሮ ሁሉን ነገር የሚተው አይደለም፣ ይገልጻል። እግዚአብሔር አምላክ መገለጥን ዛሬም ይሰጣል፣ ዛሬም ይሰራል፣ ዛሬም ያው ተክተን ፊቱን ከፈለግን እግዚአብሔር በሰማይ ሆኖ ያንን ፊቱን በእኛ ላይ ያበራል ነው የምላችሁ። እና ጥበብን ከፈለግን እግዚአብሔር በሰማይ ያለውን ጥበብ በክርስቶስ ያለውን ጥበብ ይሞላናል ልላችሁ። ነገር ግን በራሳችን እውቀት በራሳችን ማስተዋል የምንደገፍ ከሆነ ነው ከእግዚአብሔር ሐሳብ የምናፈነግጠው። የእግዚአብሔርን ሐሳብ ሳናገኝ፣ የእግዚአብሔርን ሐሳብ ሳናገለግል፣ የራሳችንን ሐሳብ ብቻ እያገለግልን ዘመናችን ልንጨርስ እንችላለን። ዊዝ ሂሙሊቲ እንደ እውነቴ ነው የምነግራችሁ፣ በታላቅ በተሰበረ ልብ ወደ እግዚአብሔር ከቀረብን እግዚአብሔር ማንነታችንን አያዩ፣ ማንነታችን አይገደው። በእውቀታችንም በትምህርታችንም የሚደገፍ አይደለም። ትህትና መልበስ ግን ከኛ ይጠበቃል። ስለዚህ አሁንም ደጋግሜ የምነግራችሁ ወገኖች፣ እግዚአብሔር የዳንኤልንም መጽሐፍ ሆነ የራእይንም መጽሐፍ ሌሎች የሕዝቅኤልንም መጽሐፍ እስካሁን ተሰውረው ያሉትን በዚህ በመጨረሻው ዘመን ለምንኖር ለእኛ የዳንኤል አምላክ እግዚአብሔር የተባረከ የሆነ ህልምና ራእይን እንዲተረጉም ጥበብንና ምስጢራትን የሚተረጉምበት እውቀት የሰጠው ዛሬም አለ። ያ አምላካችን ዛሬም አለ። ለዮሴፍ ህልምን የመተርጎምና የመግለጽ ጥበብና እውቀት የሰጠው ዛሬም አለ። በመሰረቱ ዮሴፍ ህልምን መተርጎም የጀመረው ለፈርዖን ብቻ አይደለም፣ በእስር ቤት ለነበሩትም ጓደኞቹ ህልምን ስለተረጎመላቸው እንደተረጎመላቸውም ሆኖ ስለተገኘ ነው ወደ ፈርዖን ሊቀርብ የቻለው። እኔ ልንገራችሁ በየዋህነትና በቅንነት እንድሰሙኝ ይፈልጋለሁ። ኢብን ለእነኚህ ነቢያቶች እግዚአብሔር የገለጠላቸው ያሳያቸው ነገር ምስጢሩ የተሰወረባቸው አሉ። ያላወቁት ያልተረዱት ራእይ ነበር። ለምሳሌ ዳንኤል ምዕራፍ 12 ላይ ልውሰዳችሁና ምዕራፍ 12 ላይ ምዕራፍ 12 ቁጥር 9 ላይ ሄጄ ላንብብላችሁ። እዚህ ጋር ይሄንን ያሳየውን ገብርኤል ነው። እንዲህ ይላል፣ ቁጥር 9 ጀምሮ አነብላችኋል። እርሱም እንዲህ አለኝ፣ ዳንኤል ሆይ ቃሉ እስከ ፍጻሜ ዘመን ድረስ የተዘጋና የታተመ ስለሆነ ልብ እንድትሉ እፈልጋለሁ። እስከ ፍጻሜ እስከ መጨረሻው እስከ ዘመኑ ፍጻሜ ድረስ ማለት ነው የተዘጋ የታተመ ስለሆነ ሂድ። ብዙ ሰዎች ይነጻሉ ይጠራሉ፣ እንካን አልባ ይሆናሉ። ክፎች ግን በክፋታቸው ይጸናሉ፣ ክፎችም አንዳቸውም አያስተውሉ። ክፎች ጠቢባን ግን ያስተውላሉ አለው። እና ስላየው ራእይ ምን እንደሆነ ምስጢሩን ለማወቅ ፈልጎ ነበረና ዳንኤል ይህንን ያሳየው መልአክ ለዳንኤል መልሶ የተናገረው ይህን ማወቅ ለአንተ አይደለም የተሰጠዋል። አንተ ይህንን መጽሐፍ ዝጋው፣ ነገር ግን በመጨረሻው ዘመን የሚዘጋጁ ሰዎች አሉ፣ ራሳቸውን የሚያጠሩ ራሳቸውን የሚቀድሱ በቅድስና የሚመላለሱ ከክፋት የራቁ እንከን አልባ የሆኑ እንቅፋት ነቀፋ የሌለባቸው ሰዎች ይነሳሉ። ስለዚህ ለነሱ ቶ ለነሱ የሚሆን ነው ትርጉሙ፣ ለነሱ የሚሆን ነው። እርግጥ ነው ከዳንኤል ጀምሮ እስካሁን ያለውን ዘመን ብንመለከት ቢያንስ ወደ 2500 ዓመት ሊሆን ይችላል። አሁን ግን ወገኖች ሆይ የዘመኑ መጨረሻ ላይ እንዳለን ሁላችን እናውቃለንና ለዚህ ለዘመኑ መጨረሻ ደግሞ እግዚአብሔር አምላክ ያዘጋጃቸው ሰዎች አሉ። ማን ያውቃል ከዛ ውስጥ እግዚአብሔር እኔን ጠርቶኝ እንደሆነ። ለእኔ ብቻ እንደተገለጠ አላስብም። ነገር ግን አንድ ነገር እርግጠኛ ነኝ፣ ይህ መጽሐፍ ተዘግቶ እንዲቆይ እግዚአብሔር ፍቃዱ አይደለም።
እና እኔም ዝም ብዬ እንደዚሁ በቃ ተነሳስቼ አይደለም፣ በድፍረት እግዚአብሔርን ቃል በድፍረት አስተምሬ ማላቅ እንደሚያስጠይቅ አውቃለሁ። ያዕቆብ ምዕራፍ 3 ቁጥር 1 ላይ እንደምናገር ብዙዎቻችሁ አስተማሪዎች አትሆኑ የባሰ ፍርድ እንቀበላለን እና ይላል፣ ራሱን ጨምሮ ማለት ነው። ወገኖቹ መጽሐፍ ቅዱስን እንደ ማናቸውም መጽሐፍ እንደው እንደፈለገን ልናስተምረው ልንተረጉመው አይገባንም። መጠንቀቅ እንዳለብን ጴጥሮስም ይህን ተናግሯል። መጠንቀቅ አለብን። ኢቭን በጊዜው ይህንን ራእይና ትንቢት የተናገሩ ነቢያቶች ተክተው መረመሩት፣ አልደረሱበትም አለ። ራሳቸው ያዩትን የተናገሩትንም አልደረሱበትም። መላእክቶችም እንኳን ለማየት ይጓጉ ነበር፣ ይመኙ ነበር ይላል ሐዋርያ ጳውሎስ። ደጋግሞ እንደሚናገረው ደጋግሞ የሚናገራቸው ነገሮች አሉ። ለዘመናት ተሰውሮ የነበረ ምስጢር፣ ለዘመናት ተሰውሮ የነበረ ምስጢር ለእኛ ተገለጸ እያለ ይናገራል። ወገኖቼ ከእኛ በፊት ከነበሩት ሰዎች አዋቂዎች ሆነን አይደለም፣ የተቀደስን ሆነን አይደለም። እግዚአብሔር ግን በፍርሃት በፊቱ ከቀረብን፣ ፊቱን ከፈለግን ዛሬም ምሕረቱ በእኛ ላይ ያበዛል። ይሄን ልነግራችሁ ነው የምፈልገው። የራእይ መጽሐፍ ዝም ብዬ በድፍረት አስተምራለሁ ብዬ አይደለም። ይህን ስላችሁ አንድ ነገር ልንገራችሁ። ከጅማሬው እስከ ፍጻሜው ያለው ሙሉ በሙሉ 100% ፍጹም በሆነ መረዳትና እውቀት ተሞልቻለሁ ማለት አልችልም። ስቲል የማያቸው ነገሮች አሉ። ስቲል እያነበብኩ በሄድኩ ቁጥር ስቲል እየበሩልኝ እየጨመረ ይሄዳል። በቤተ ክርስቲያናችን ሳስተምር 2 ዓመት በጣም የሚያስደንቀኝ ነገር ውስጥ ነበር የገባሁትና ነገር ግን እንደገና በዙ በቤሪያ በሁለት ዓመት በቴሌኮንፈረንስ ሳስተምር የበለጠ እየበራልኝ መጣ። አሁን ደግሞ ስዘጋጅ በዚህ በኤልሻዳይ ቴሌቪዥን ለማስተማር ስዘጋጅ የሚያስደንቅ ነገር ውስጥ እንደገና እያስገባኝ ነው። ስለዚህ ልነግራችሁ የምፈልገው ማስታወሻ ያዙ፣ ቀላል አይደለም። ስለዚህ ቀስ በቀስ የእግዚአብሔርን ቃል ወደ ራሳችን እግዚአብሔር ስለሚያመጣው ያንን በውስጣችን ለማሳደግ ከፈለግን እኛም ትህትናን ለብሰን በቅንነት ወደ እግዚአብሔር መቅረብ ይኖርብናል ልላችሁ ነው። የሐዋርያ ሥራ ምዕራፍ እንደውም ቁጥር ምዕራፍ 1 ቁጥር 6 ላይ ልውሰዳችሁና ያልጠበቃችሁትን ሀሳብ ላካፍላችሁ ግዴላችሁ። ምዕራፍ 1 የሐዋርያ ሥራ ቁጥር 6 ጀምሮ በጌታ ስም አነብላችኋለሁ። እነርሱም ተሰብስበው ሳለ ጌታ ሆይ የእስራኤል መንግሥት መልሰ የምታቋቁምበት ጊዜው አሁን ነውን ብለው ጠየቁት። እርሱም እንዲህ አላቸው፣ አብ በገዛ ሥልጣኑ የወሰነው ጊዜ ወቅት ማወቅ ለእናንተ አልተሰጣችሁም አላቸው። ጌታ በሚያርግበት በዛ ጊዜ እነኚህን ደቀ መዛሙርቶቹን ምናልባት ወደ 500 የሚሆኑትን ሰብስቦ ሊያርግ እያለ እየተዘጋጀ ሳለ ደቀ መዛሙርቶቹ የጠየቁትን ጥያቄ ነው ያነበብኩላቸው። በእነሱ አእምሮ ውስጥ ያለው ስቲል በብሉይ ኪዳን ቀደም ሲል የተማሩት አሁንም አለና የእስራኤል መንግሥት እንደሚቋቋም መሲሁ ንጉሥ ሆኖ የእስራኤልን ሕዝብ እንደሚመራ የእስራኤል ሕዝብ የዓለም ሕዝብ የበላይ እንደሚሆን ለእስራኤል ሕዝብ እግዚአብሔር መንግሥትን እንደሚመልስ ይህን ተስፋ አድርገው ሲኖሩ ነው የቆዩት። በሮም መንግሥት ስር እየተገዙ ስለሆነ የመሲሁን መምጣት እየተጠባበቁ ነበረ። ያ መሲህ ያ ኢየሱስ ክርስቶስ እንደሆነ ተረድተው ስለነበረ አሁን ከሞት እንደተነሳም አዩ። ከዛ በኋላ የጠየቁት ጥያቄ አሁንም በአእምሯቸው ያለው ነው፣ መቼ ነው የምትመልሰው? የእስራኤል መንግሥት መቼ ነው የሚቋቋመው? መቼ ነው ብለው ጠየቁት። ልብ ብላችሁ ከሆነ እሱ የመለሰላቸው አብ በገዛ ሥልጣኑ የወሰነው ጊዜ ወይም ወቅት ለእናንተ ማወቅ አልተሰጣችሁም፣ ለእናንተ ይሄንን እንድታውቁ አልተሰጣችሁም አለ።
ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ። በኢየሩሳሌም በይሁዳና በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አላችሁ። ይሄ ነው የእናንተ ምሽ፣ የእናንተ ተልእኮ ይሄ ነው፣ የእናንተ ኃላፊነት ይሄ ነው፣ ለእናንተ የምሰጠው አደራ ይሄ ነው። ነገር ግን እግዚአብሔር ያንን መንግሥት የሚመሰርትበት ጊዜውንም ወቅቱንም ማወቅ ለእናንተ አልተሰጣችሁም አለ። ቴርፎር ለእነማን ነው የተሰጠው? ለማን ነው ይህንን ያቆየው ብለን ብንል በመጨረሻ ዘመን ለምንኖር አገልጋዮቹ በታማኝነት በፊቱ የምንመላለስ ከሆነ ጌታችን ኢየሱስ ክርስቶስ መንግሥቱን የሚያቋቁምበት ጊዜውን የሚያቋቁምበትን ሁኔታ ያበራልናል። በነቢያት የተጻፈው እብን ሐዋርያቶችም ያስተማሯቸው እራሱ ጌታ ኢየሱስ ክርስቶስ የተናገረው ግልጽ አድርጎ እንድንረዳው አእምሯችንን ይከፍታል ማለት ነው። ከሐዋርያት የበለጠ እኛ የተመረጥንን ማለት አይደለም። ከሐዋርያት የበለጠ እንኳን እውቀት ቢኖር፣ ከሐዋርያት የበለጠ እንኳን ትምህርት ቢኖር፣ ከሐዋርያት የበለጠ እንኳን ድንቅና ተአምራት ብናደርግ ግን ወገኖች ሆይ ወደ እነኚህ ሐዋርያት ስልጣንና ክብር መድረስ አንችልም። በጭራሽ ይሄ የማይታሰብ ነገር ነው። እነሱ ልዩ የሚያደርጋቸው ነገር የተሰጣቸው ስፍራ፣ የተሰጣቸው ስልጣን ነው። ኢማጂን በአዲሲቱ ኢየሩሳሌም በአዲሲቱ ኢየሩሳሌም መሰረቶች ላይ ስሞቻቸው የተጻፉ እነኚህ አስራ ሁለቱ ሐዋርያቶች ከጌታ ከኢየሱስ ክርስቶስ ጋር የሚፈርዱ እነዚህ የበጉ ሐዋርያት በደረጃ በስልጣንና በክብር ማናችንም ልንደርስባቸው አንችልም። ድንቅ ተአምራት ማድረግም ነገር ግን ጌታ የተናገረው ነገር አለ። እኔ የማደርገውን በእኔ የሚያምን ሁሉ ያደርጋል ብሏል። ከዚህም የበለጠ ያደርጋል ብሏል። እንደዛ ብናደርግም ከጌታ በላይ ልንሆን አንችልም። ጌታ ያላደረገውን ድንቅና ተአምራት ብናደርግም በሱ ስም ነው የሚደረገው ነገር ሁሉና ከሱ በላይ ሊያደርገን አይችልም። ይሄንን እንድትገነዘቡ ፈልጋለሁ። እንግዲህ ለሐዋርያቶች ሁሉ ነገር ተገልጾላቸው ነበረ ማለት አይደለም። ኢብን በመጀመሪያ ሰሞን እንኳን በጣም ችግር ውስጥ ነበሩ። ራሳቸው ወንጌልን ይዘው የሚሄዱት ለአይሁዶች ብቻ ነበረ። በኋላ ነው እየተገለጸላቸው ለአሕዛብም ወንጌል እንደሚደርስ የተረዱት። በተለየም ሐዋርያው ጳውሎስ ከተጠራ በኋላ ነው በጣም ግልጽ እየሆነላቸው የመጣ። ብዙ ክርክር ነበረ። እስቲል ደህንነት የሚገኘው የሙሴን ሕግ በመጠበቅ ነው ብለው ያንን ደግሞ ይለማመዱ ነበር። በኋላ ነው እየተገለጸላቸው ሁሉ ነገር የመጣው። እነኚህ እግዚአብሔር የመረጣቸው ሐዋርያት ልብ እንድትሉ እፈልጋለሁ። የአዲስ ኪዳን ትምህርት የመሰረቱ እነሱ ናቸው። እነሱ በመሰረቱት ትምህርት ላይ ነው እኛ የምናንጸው የምናስተምረው ማለት ነው። ሆኖም ግን ሁሉ ነገር እግዚአብሔር ለነሱ ገለጸ ብለን ወገኖች ሆይ እንዳንሳሳት፣ የእግዚአብሔርን ሐሳብ ማንም ሰው ሙሉ በሙሉ መረዳት አንችል ማናችንም ብንሆን። ነገር ግን እኔ እንደማስበው በዚህ ዘመን ላይ ያለን እኛ የተሻለ እውቀት አለን። ለምን? በብሉይ ኪዳን ያሉ መጻሕፍቶች በሙሉ በአዲስ ኪዳን ያሉ መጻሕፍቶች በሙሉ ለእኛ ደርሰዋል፣ በእጃችን ነው። ቢሆንም ወገኖች ሆይ መጻሕፍቶችን በማንበብ ብቻ ወደ ልዩ መገለጥ እንደርሳለን ብለን ማሰብ አንችልም። የእግዚአብሔር መንፈስ ከአንድ ደረጃ ወደ አንድ ደረጃ እያበራልን እየገለጠልን እንደሚሄድ ይሄ ፈቃዱ ነው። ወገኖች ሆይ ሁሉን የሚያውቅ እግዚአብሔር ብቻ ነው። ነገር ግን የክርስቶስ ልብ አለን ካል ይሄ ኢየሱስ ክርስቶስ ልብ ወገኖች ሆይ እኛ እንደምናስበው አይደለም። ሁሉን ነገር የሚያውቅ በእግዚአብሔር ዘንድ ያለውን ሐሳብ የሚገልጽ የእግዚአብሔር መንፈስ እንደሆነ ሐዋርያው ጳውሎስ ደጋግሞ ይናገራል። ያ እግዚአብሔር ሁሉን አዋቂነቱን ማንም ሰው በዚህ በምድር ላይ ሐዋርያት በሉ ነቢያቶች ሙሉ በሙሉ የያዙ አይደሉም፣ የተረዱ አይደለም። ባለፈውም ነግሬያቸዋለሁ፣ ቅድምም ነግሬያቸዋለሁ። መገለጦች ኢትስ ፕሮግረሲቭ ነው። እየጨመረ ይሄዳል። ኢቨን በዚህ በሁለት ሺህ ዓመት በቤተ ክርስቲያን ዘመን ውስጥ የሚሆነውን ሁኔታ በሙሉ ሐዋርያት የተረዱት አይደሉም።
ሐዋርያ ጳውሎስ የጻፋቸው እነኚህ መልእክቶች በዚህ በሁለት ሺህ ዓመት ቆይተው ቤተ ክርስቲያናት ትምህርት በዛ ላይ መሰረታን ብሎ አስቦ አቅዶ አይደለም የጻፋቸው መልእክቶች በሙሉ ብትመለከቱት በዛን ጊዜ ለነበሩት ቤተ ክርስቲያናት ነበር። የእግዚአብሔር ሐሳብ ግን ወገኖቹ እኛ እንድንጠቀምበት በሱ ውስጥ አልፎ ሰርቷል። እና የእግዚአብሔር ሐሳብ ወገኖቹ ወደኛ በሚመጣበት ጊዜ ግን ሀምብል ሆነ ከማንም እንደተሻልን ራሳችንን ሳንቆጥር with humility በትህትናና በቅንነት ከቀረብን እግዚአብሔር ያበዛልናል ይጨምርልናል። ላላው ይጨመርለት አይደለ በታማኝነት የምናገለግል ከሆነ አገልግሎት የሚጨመርልናል። የቃሉን መገለጥ ያበራልን እየጨመረልን ይሄዳል። ወገኖች ሆይ ማይንድ ዩ ይህ የቃሉ መገለጥ ራሱ ሐዋርያው ጳውሎስ ይጸልይ ነበር እንዲጨመርለት ሌሎችም እንዲጸልዩለት ይጠይቅ ነበር የቃሉ መገለጥ እንዲበዛለት የእግዚአብሔርን ቃል በሙላት እንድናገር አሁን እግዚአብሔር አምላክ በቃሉ እንዲሞላ የቃሉ መገለጥ እየጨመረለት ደሞ ሄዷል። እግዚአብሔር የተመሰገነ ይሁን። ስለዚህ እኔ ልንገራችሁ የእግዚአብሔር ዕውቀት ለጥቂት ሰዎች እንደዚሁ ለነሱ ብቻ ታሽጎ የተሰጠ አርጋችሁ አትወሰዱ። አደራችሁ ሚስአንደርስታንድ እንዳታደርጉ። ከሐዋርያት በላይ ነን ከነቢያት በላይ ነን የሚል ኮንሴፕት የለኝም። እኔ የምናገረው የሚሰጥ አለ የሚገልጽ አለ የሚያስተምር አለ ጥበብን ዕውቀትን ሁሉ የተሞላ መለኪያ የሌለው ዕውቀት መለኪያ የሌለው ጥበብ በኢየሱስ ክርስቶስ ውስጥ አለና እና እኛ እንደ ሸክላ ከሆንን ያንን ዕውቀት ያንን ጥበብ በእኛ አድርገው ስለዚህ ክብርን ሁሉ ለነሱ ለሱ ልንሰጥ ይገባናል። ምስጋናን ሁሉ ለሱ ልናቀብር ይገባናል። እግዚአብሔርን እጅግ አመሰግናለሁ። ስለዚህ በሚቀጥለው ደግሞ አሁንም የምንመለከታቸው ነገሮች አሉ። የራእይ መጽሐፍ በሚመለከት ወደ ያንዳንዱ ምዕራፍ ሄደን ቃል በቃል ከማየታችን በፊት የምናቆማቸው የምንገልጻቸው የምናሳያቸው ነገሮች አሉ። እግዚአብሔር ይባርካችሁ። በሚቀጥለው ሳምንት ተዘጋጅታችሁ እንገናኛለን። ለዛሬው በጌታ በኢየሱስ ክርስቶስ ስም ሰናበታችኋለሁ። ሰላም ሁኑ።